ሰላም ውድ ተመልካቾቼ እንዴት ናችሁ ሰላም ናችሁ ወይ አዲስም ካላችሁ እንኳን ወደ ቤትስታይል በሰላም መጣችሁ እያልኩ ውድ ጊዜያችሁን ስለምትሰጡኝ ከኔ ጋርም ስለምትቆዩ እጅግ በጣም አድርጌ አመሰግናለሁ ዛሬ ደግሞ ይዤላችሁ የቀረብኩት ሩቲን የሆነውን ኪችኔን ሳጸዳ ምን እንደሚመስል አብረን እናያለን እንግዲህ ኢንስፓየርድ ከሆናችሁበት ብዬ ነው ይሄንን ዝግጅት ይዤላችሁ የቀረብኩት አብራችሁኝ ስለምትቆዩ እጅግ በጣም አድርጌ አመሰግናለሁ መልካም ቆይታ ይሁንላችሁ ይያል ወደ ዝግጅቱ አልፋለሁ እንግዲህ ተመልካቾቼ እንግዲህ ኪችን እንደምናቀው ብዙ ስራ የሚበዛበት አካባቢ ነው የኔ ደግሞ በጣም ከሚዝረከረኩ ክፍሎች አንዱ ነው እንደምታዩትም ደግሞ መጸዳት ያስፈልገዋል ስለዚህ ምንድነው ማደርገው የቆሸሹ ቃዎችን መታጠብ የሚገባቸውን የዲሽ ዋሸር ወይም ደግሞ የእቃ ማጠቢያ ማሽን ውስጥ ሁሉንም ሰብስቤ ያስገባቸዋለሁ ከዛ በኋላ ጠረጴዛውን የመመገቢያ ጠረጴዛውን የኪችን ሲንኩን ከእንደገና ቶፑን ፍሪጅን እና እዛ አካባቢ መጸዳት የሚያስፈልጋቸው እቃዎችን አጸዳለሁ እንግዲህ እዚህ ጋር እንደምታዩት የኪችን ሲንኩን ያጸዳሁ ነው ዛሬ ብዙ ስላልመነቸከ ብሊች አልተጠቀምኩም ግን ብዙ ጊዜ ሲመነችክና ወደ መጥቆር አይነት ከለር ሲሄድ በብሊች አድርግና በውሃ ዘፍስፌ ሞላውና ለ5 ደቂቃ ያክል አቆየዋለሁ ከዛ ሰዓቱ ሲደርስ ማጠብ ነው ልክ እንደ አዲስ ነው ሻይን የሚያደርገው በጣም ቆንጆ ነው የሚሆነው ጥቁር ያለው ነገር በሙሉ ይለቀዋል እዚህ ጋር ደግሞ የኪችን ቤንቹን ያጸዳሁ ነው እኔ ብዙ ጊዜ ኪችን ቤንች ሳጸዳ ፎጣ ከመጠቀም ይልቅ የራሱ ዲስኢንፌክታንት የሆኑ ዋይፐሶችን ወይንም ደግሞ ስፕሬዩን በመጠቀም በፔፐር ታውል ላይ አድርጌ ማጽዳትን መርጣለሁ ያ ሞር ሴፍ ነው ብዬ አስባለሁ እንግዲህ እንደዚህ ያደረኩ የመመገቢያ ጠረጴዛዬን የሚቀሩ እቃዎችን በሙሉ አጸዳለሁ
እሺ እንግዲህ አሁን ቤቴን አጽድቼ ጨርሻለሁ ቤቴን ማውልወል ነው የሚቀረኝ ከዚህ በፊት ቫኪዩም ስላረኩት ድጋሜ ማድረግ አይተበቀብኝም እንግዲህ በብዛት ሁለት አይነት ሞልዋያዎችን ነው የምጠቀመው ይሄኛው አንደኛው ነው ይሄኛው ቀለል ይለኛል ምክንያቱም ሞልዋያውን አውልቄ ማጠብ ይችላልው ማሽን ውስጥ ማስገባት ይችላልው ከእንደገና ሌላ መተካት ይችላልው እዛ ምክንያት ደስ ይለኛል ስለዚህ ምንድነው ማድረገው እዚህ ጋር መታየት የውሃ መያዣው ጋር ውስጡ ውሃ አድርግበታለሁ ከዛ ደግሞ ኢሴንሻል ኦይል ይጨምርበታለሁ እንግዲህ ባለፈው ቪዲዮ ላይ እንደሰራሁት መልካም ማዛ ለቤታችን ሚለው ጋር ፍሎራችንም ስናጸዳ መልካም ማዛ ያለው ብንጠቀም ብዬ ተናግሬ ነበር እኔም ስለዚህ ስለማደርገው ወለኔ ሳጸዳ በብዛት ኢኳሊፕተስ ነው የምወደው ኢኳሊፕተስ ኦይል ይጠቀማለሁ እንግዲህ እንደዚህ ያደረጉ ቤቴን አጸዳለሁ ያጸዳውትንም ደግሞ ከኔ ጋር እንድትመለከቱ ጋብዛችኋለሁ መልካም ቆይታ
you.